ሰላም የተወደዳችሁ የዜናችን ተከታታዮች ከአፋር ብዙሃን መገናኛ ድርጅት ዜናዎችን ይዘን ቀርበናል። በቅድሚያ አርዕስተ ዜና። በኮሎራዶ የርዳታ አስተባባሪ ኮሚቴ ጋር በመተባበር በጦርነት ባሉቻቸው መስዋዕት ለሆኑ ተፈናቃይ እናቶች ለኢድ አልፍጥር በዓል 500 ሺህ ብር ድጋፍ ተበረከተ። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት የኢንዱስትሪውን ዘርፍ መደገፍ እንደሚገባ ተጠቆመ። ከዜናዎቹ ጋር አማኒ ሱፍኒ አብራችሁን ቆዩ። ወደ ዝርዝር ዜና ስናልፍ በኮሎራዶ የእርዳታ አስተባባሪ ኮሚቴ ጋር በመተባበር በጦርነቱ ባሎቻቸውን መስዋዕት ለሆኑ ተፈናቃይ እናቶች ለኢድ አልፍጥር በዓል በብር 500 ሺህ ብር ድጋፍ ተበረከተ። እንደሚከተለው ይቀርባል። በኮሎራዶ የእርዳታ አስተባባሪ ኮሚቴ ጋር በመተባበር በጦርነት ባሎቻቸውን መስዋዕት ለሆኑ ለመቶ ተፈናቃይ እናቶች ለኢድ አልፍጥር በዓል ለእያንዳንዳቸው በብር 5000 ብር በአጠቃላይ 500 ሺህ ብር ድጋፍ ተበርክቷል። በኪልበቲ ረሱ የጁንታውን ወረራ ለመመከት በጀግንነት ለሀገር መስዋዕት በመሆናቸው ምክንያት ባሎቻቸውን በጦርነት ያጡ እናቶች እንደገለጹት የኢድ አልፍጥር በዓልን እንድናከብር ለተደረገልን የ5000 ብር ድጋፍ አድራጊዎቹን እና አስተባባሪዎቹን አመስግነዋል። በሰመራ አስተባባሪ የሆኑት አርቲስት አሊ አፍሪካ ድጋፉን በቀጥታ ለእናቶች ባበረከቱበት ወቅት እንደገለጹት የኮሎራዶ የእርዳታ አስተባባሪ ኮሚቴ በገንዘብ የላኩትን 500 ሺህ ብር ባሎቻቸውን በጦርነቱ በጀግንነት መስዋዕትነትን በመክፈል በሞት ለተለዩዋቸው 100 ለሚሆኑ ተፈናቃይ እናቶች ለእያንዳንዳቸው 5000 ብር ድጋፍ ማበረከታቸውን ገልጸዋል። በተጨማሪም አስተባባሪው አርቲስት አሊ አፍሪካ እንደተናገሩት በጦርነቱ የተፈናቀሉ እና ጉዳት የደረሰባቸውን ወገኖቻችንን ለመደገፍ ከተለያዩ ድጋፍ አድራጊዎች ጋር በመሆን የድርሻቸውን እንደሚወጡ ተናግረዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት የኢንዱስትሪውን ዘርፍ መደገፍ እንደሚገባ ተጠቆመ። ሪፖርተራችን ሪሃና አብደላ እንደሚከተለው ታቀርበዋለች። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት የኢንዱስትሪውን ዘርፍ ለመደገፍ እንደሚገባ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኢንተርፕራይዝና ኢንዱስትሪ ልማት ቢሮ ገለጸ። የክልሉ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የማኑፋክቸሪንግ ዘርፍ የአምራች ኢንዱስትሪዎችን ምርትና ምርታማነት ለማሳደግ የዘርፉን ኢንቨስትመንት ለማበረታታት ኢትዮጵያ ታምርት በሚል መሪ ሀሳብ የንቅናቄ መድረክ በሚዛን አማን ከተማ አካሂዷል። በመድረኩ ላይ ንግግር ያደረጉት የኢንዱስትሪ ሚኒስትር የእድገትና ተወዳዳሪነት ዘርፍ ሚኒስትር ዴታ አቶ ታረቀኝ ቡልቡልታ በኢንዱስትሪው ዘርፍ ራሳችንን በመቻል በኢኮኖሚ ተወዳዳሪ መሆን፣ ከውጭ የኢኮኖሚ ጥገኝነት መላቀቅ ይኖርብናል ብለዋል። በተለያዩ ምክንያቶች ተዘግተው የቆዩ 60 ኢንዱስትሪዎች ወደ ስራ እንዲመለሱ መደረጉንም ተናግረዋል። በምክትል ርዕሰ መስተዳድር ማዕረግ የክልሉ የመሰረተ ልማት ክላስተር አስተባባሪ የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ በበኩላቸው በክልሉ የሚገኙትን የተፈጥሮ ሀብቶች በመጠቀም ዜጎችን ውጤታማ እንዲሆኑ በዘርፉ የተሰማሩ ኢንተርፕራይዞችን ደግፎ ማብቃት ከባለድርሻ አካላት የሚጠበቅ ስራ ነው ብለዋል። አምራች ኢንዱስትሪዎች የማምረት አቅማቸውን እንዲጎለብት እየተሰራ መሆኑን የገለጹት ደግሞ የኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ወይዘሪት ቤተልሔም ዳንኤል ናቸው። በክልሉ 1480 ኢንዱስትሪዎች ወደ 3000 ለማድረስ እቅድ ተይዞ እየተሰራ መሆኑን ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያገኘነው መረጃ ያመለክታል ሲል ፋና ዘግቧል። የቤት አቅርቦት ችግርን ለመቅረፍ የመንግስትና የግሉ ዘርፍ ርብርብ ያስፈልጋል ተባለ። ሪሃና አብደላ እንደሚከተለው ታቀርበዋለች። በኢትዮጵያ የሚስተዋሉ የቤት አቅርቦት ችግርን ለመቅረፍ የመንግስትና የግሉ ዘርፍ መረባረብ እንዳለበት ተገለጸ። የከተማና መሰረተ ልማት ሚኒስቴር የ10 ዓመቱ መሪ የልማት እቅድ ወደ ተግባር ምዕራፍ ለማሸጋገር በዛሬው ዕለት ሀገር አቀፍ ጉባኤ ከሪል ስቴት አልሚ ድርጅቶችና ከባለድርሻ አካላት ጋር አካሂዷል። በመድረኩ ሚኒስቴሩ በ10 ዓመቱ መሪ የልማት እቅድ በቤት ልማት ስራ በከተማ ቤት ልማት ንዑስ ፕሮግራም 4.4 ሚሊዮን ቤቶች ለመገንባት መታቀዱን አስታውቋል። ከዚህ ባለፈም በገጠር የቤት ልማት ንዑስ ፕሮግራም 2.8 ሚሊዮን የሚደርሱ ቤቶችን ለመገንባት እቅድ መያዙን ተመላክቷል። የመኖሪያ ቤት እጥረት ብሎም ከአቅም በላይ የሆነ የዋጋ ንረት ነዋሪውን እያስጨነቀ ያለ ተግዳሮት ሲሆን፣ ጥራት ያላቸው ቤቶች ለነዋሪዎች ለማመቻቸት እየሰራ እንደሚገኝ ሚኒስቴሩ ገልጿል። የመኖሪያ ቤቶች ችግርን ለመቅረፍ ከህዝብ ቁጥር ጋር ተመጣጣኝ የሆነ የቤት መሰረተ ልማት መገንባት እንደሚያስፈልግም ተጠቅሷል።
የዓለም ባንክ በኢትዮጵያ ባጠናው ጥናት መሰረት በሀገሪቱ ያለውን የቤት አቅርቦት ችግር በመቅረፍ በአመት 381,000 ቤቶችን መገንባት እንደሚያስፈልግ ተጠቅሷል። በአሁን ወቅት 74% የሚሆኑ ቤቶች ከጥራት ደረጃ በታች እንደሆኑም ጥናቱ አመላክቷል። 1.3% ብቻ ድርሻ ያለው የሪል ስቴት ቤቶችን ብሎም በግልና በመንግስት ባንኮች በማይክሮ ፋይናንስ ያለውን አቅም ማሳደግ እንደሚገባም ተገልጿል። የከተማና መሰረተ ልማት ሚኒስቴር የሚታየውን የቤት ችግር ለመቅረፍ 80% የግል ዘርፉን ተሳታፊ በማድረግ እንደሚሰራም በመድረኩ አመላክቷል። ከከተማ ልማት ባሻገር ፍልሰትን ለመከላከል የገጠር መሰረተ ልማትን በማጠናከር ጥራት ያላቸው ቤቶችን ተደራሽ ማድረግ እንደሚገባም ተጠቁሟል። በመድረኩ የከተማ መሰረተ ልማት ሚኒስትር ጫልቱ ሳኒ፣ ከፍተኛ የስራ ኃላፊዎችና የዘርፉ ባለድርሻ አካላት ተሳትፎበታል ሲል ዋልታ በዘገባው ገልጿል። ዜናዎቻችን እነዚህ ነበሩ። መልካም ጊዜ።